ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ካሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ወንድሙ አዱኛ ነኝ፣ አብራችሁን ቆዩ። በሐረሪ ክልል ብልጽግና ፓርቲ ጽህፈት ቤት ምክትል ኃላፊ አቶ አብዱል ሐኪም ኡመር ያለፉትን የ30 ቀናትና በቀጣይ በ60 ቀናት ውስጥ መተግበር አለባቸው ተብሎ የታቀዱ የህብረተሰብ መሰረታዊ ጥያቄዎች ያሉበትን ደረጃ ገመገሙ። በክልሉ የሚገኙ ሴክተር መስሪያ ቤቶችና ወረዳዎች አስተባባሪ ኮሚቴዎችና አመራሮች በተገኙበት የ30 ቀናት እንዲሁም በቀጣይ 60 ቀናት ውስጥ ይተገበራሉ ተብሎ የታቀዱ ስራዎች ያሉበትን ደረጃም ተገምግሟል። አያንቱ አመድ የስራ አፈጻጸሙ በዋነኝነት ትኩረት አድርጎ የተካሄደው በ30 ቀናት ውስጥ የተገኙ ጥንካሬዎችን በማስቀጠል ክፍተቶችን ደግሞ በመቅረፍ የህብረተሰቡን ጥያቄ በተገቢ መልኩ የሚመልስ ስራዎች ላይ ትኩረት አድርጎ መሆኑን ከቀረበው ሪፖርት መረዳት ተችሏል። በሰላምና ጸጥታ ዘርፍ ወሳኝ በሆኑ የህዝብ ጥያቄዎች ላይ ሰፊ ስራዎች በመስራት ላይ መሆኑ የተገለጸ ሲሆን፣ ደንብ ማስከበር፣ በህገ ወጥ የመሬት ወረራ ጋር ተያይዞ ያሉ ጉዳዮችን ከመፍታት አኳያ የተሰሩ ስራዎች ሪፖርት ቀርቧል። ከትራንስፖርት ታሪፍና ሰሌዳ የሌላቸው ተሽከርካሪዎች መለየት በተለይ ከትራፊክ ፖሊሶች ስነ ምግባር ችግር ጋር ተያይዞ የማጥራት ስራ መሰራቱን በሪፖርቱ ቀርቧል። እንዲሁም የስነ ምግባር ችግር ያለባቸው ፖሊሶች ላይ እርምጃ እስከ መውሰድና የዲሲፕሊን እርምጃ መወሰዱ የተገለጸ ሲሆን፣ ማህበራት ማደራጃ የገበያ ማረጋጋት ኮሚቴ በኩል በአንድ ወር ውስጥ የተሰሩ ዋና ዋና ስራዎች በሪፖርት መልክ የቀረበ ሲሆን ከህብረተሰቡ የተነሱ አንኳር ጥያቄዎች፣ የኑሮ ውድነት፣ መሰረታዊ ፍጆታ እቃዎች ላይ ክትትልና ድጋፍ መደረጉም ተገልጿል። የግብዓት አቅርቦትን በማሳደግና በንግድ ስርዓት ውስጥ ያሉ ህገወጥ ተግባራትን በመከላከል የኑሮ ውድነትን ጫና ለመቀነስ ትኩረት ሰጥቶ መስራትና የከተማ ግብርና ስራዎች ዋነኛ የርብርብ መስክ መሆናቸውን በሪፖርቱ ተመላክቷል። በተለይም የነዳጅ ዋጋ ጭማሪና በህገወጥ መልኩ ሽያጭ ቁጥጥርና ክትትል መደረጉንም ተገልጿል። እንዲሁም የምግብ ዘይት ችግርን ለመቅረፍ ለዩኒዮኖች 9.2 ሚሊዮን በልማት ባንክ በኩል ብድር ማስፈቀድና በዩኒየንና በህብረት ስራ ማህበራት አማካኝነት 323,000 ሊትር መከፋፈሉም ተገልጿል። የከተማ ዘርፍ ማዘጋጃ ቤት የመንገድ አካፋይ ውበት ስራ እንዲሁም የመንገድ ዳር መብራቶችን ከመብራት ኃይልና ከቴሌኮሙኒኬሽን ጋር በመተባበር ሰፊ ስራ መሰራቱን በግምገማው ወቅት የተገለጸ ሲሆን ከትምህርት ቤት የይዞታ ማረጋገጫ እንዲሁም ካሳ ክፍያ ጋር ተያይዞ ያሉ 18 አባወራዎች ችግሮችን ከመቅረፍ አኳያ መፍትሄ የተሰጠ ሲሆን በጤናው ዘርፍ ከጤና ጣቢያዎች ላይ የጽዳት እቃዎች አለማሟላትና መድኃኒቶች አለመኖር ተገልጿል። የወጣቶች ስራ እድል ፈጠራ ዘርፍ ኮሚቴ በማዋቀር ስልጠና ከመስጠት ጀምሮ ግብዓት ማሟላት ለወጣቱ ስራ ከመፍጠር አንጻር መልካም አሰራሮችን በመዘርጋት ላይ እንደሚገኙ በሪፖርቱ ቀርቧል። ከሪፖርቱ በመነሳት የየሴክተር መስሪያ ቤቱና ሲቪክ ማህበራቱ የተለያዩ አስተያየቶችና ጥያቄዎችን አንስተው ሰፊ ውይይት ተደርጓል። ብልጽግና ፓርቲ በክልሉ ውስጥ የሚገኙ የፌዴራል ተቋማት ጋር በወቅታዊ ሀገራዊ ጉዳይ ዙሪያ ተወያየም። በውይይት መድረኩ ላይ ሀገራችን ወደ ተሻለ ደረጃ ለማምጣት ተቋማት ትልቅ ድርሻ አለባቸውም ተብሏል። የአረፋት ኡስማን ነው ዘገባው፣ በተከታይነት ይቀርባል። ከፌዴራል ተቋማት ጋር የተደረገው ውይይት የመሩት አቶ አዳል ሙላቱ የሐረር ክልል ብልጽግና ፓርቲ ጽህፈት ቤት የጥናትና ምርምር ዘርፍ አስተባባሪ ሲሆኑ የውይይቱ ዋና ዓላማም በክልሉ የሚገኙ የፌዴራል ተቋማት የክልሉ ነባራዊ ሁኔታ በመረዳት በክልሉ በሚሰሩ ስራዎች ላይ ያሉ ክፍተቶችን በማየት ተነሳሽነት እንዲፈጠር ያለመ መሆኑን ገልጸዋል። በማከልም ኢትዮጵያ የወጣት ሀገር እንደመሆኗ መጠን ሀገራችንን ወደ ተሻለ ደረጃ እንድትሻገር የልህቃኑና የወጣቱ ሚና ከፍተኛ ቦታ ያለው በመሆኑ የፌዴራል ተቋማትም ትልቅ ድርሻ እንዳላቸው በውይይቱ ተገልጿል። በሰላም ዙሪያ ደግሞ መንግስት ብቻውን ሰላምን ማረጋገጥ ስለማይችል የዜጎች የልህቃንና የወጣቱ ተሳትፎ እጅግ ከፍተኛ መሆኑንም ስፍራ አለው ሲሉ ተናግረዋል። ልዩነት ቢኖር እንኳን አንድ ኢትዮጵያ እስካለች ድረስ ልዩነታችን ስጋት ሊሆን አይገባም ሲሉ አቶ አዳል በውይይቱ ወቅት ገልጸዋል። በወቅታዊ ሀገራዊ ጉዳይ ላይ የተሳተፉት በክልሉ የሚገኙ ከፌዴራል ተቋማት ሰራተኞች ያላቸውን ሀሳብና አስተያየት አቅርበዋል። ነጻ ገበያ ሊፈተሽ ይገባል፣ ህገ መንግስቱ መፈተሽ አለበት፣ በወቅቱ እየታየ ያለው የኑሮ ውድነት፣ የባጃጅ ስርቆት፣ የቤንዚን እጥረት ጉዳይ፣ የቤት ኪራይ መጨመርና መንግስት ለሰላም ጉዳይ ትኩረት መስጠት እንዳለበት ተሳታፊዎቹ አስተያየታቸውን ሰጥተዋል። ለተነሱት ጥያቄዎችና አስተያየቶችም በመድረኩ ምላሽና ማብራሪያ ተሰጥቷል ስትል አረፋት ኡስማን ዘግባለች።
ለሁለንተናዊ ብልጽግና ምሁራን ወጣቶችና ነጋዴዎች ሚናቸው ከፍተኛ ነው ተባለም። ብልጽግና ፓርቲ በድሬ ጠያራ ወረዳ ከባለሀብቶችና ነጋዴዎች ጋርም ተወያይቷል። በውይይት መድረኩ ላይ ንግግር ያደረጉት የድሬ ጠያራ ወረዳ ምክትል አስተዳዳሪ አቶ ጀብሪል መሐመድ ሁለንተናዊ ብልጽግናን ለማምጣት የባለሀብቶችና ወጣቶች ሚና ከፍተኛ ነው ብሏል። ባለሀብቶች አሁን እየታየ ያለውን የኑሮ ውድነት ለማረጋጋት የበኩላቸውን ኃላፊነት ሊወጡ ይገባልም ብሏል። አርሶ አደሩ የግብርና ስራውን በአግባቡ መስራት አለበት፣ ሁሉም የበኩሉን ሲወጣ ነው ሀገር የምታድገው ሲሉ ተናግሯል። በውይይቱ ላይ በስራ ፈጠራ ላይ በትኩረት መስራት እንዲሁም መሰረተ ልማት መስፋፋት እንዳለበት የመድረኩ ተሳታፊዎች አስተያየታቸውን ሰጥተዋል። ለተነሱ አስተያየቶችና ጥያቄዎች ምላሻቸውን የሰጡት አቶ ጀብሪል ባለሀብቶች የዚህች ሀገር የነገ ዕጣ ፈንታዋን በመወሰን ውስጥ ከመንግስት ጎን በመሆን ሊሰሩ ይገባልም ብሏል። በማጠቃለያ ሀሳብ የሰጡት የክልሉ ህብረት ስራ ኤጀንሲ ስራ አስኪያጅ ዶክተር ሱልጣን አባተማን ባለሀብቶችና ነጋዴዎች የሀገር ልማት አንቀሳቃሽ ናቸው ያሉ ሲሆን በመሆኑም እያጋጠመን ያለውን ችግር ለመፍታት ከመንግስት ጎን በቅንጅት መስራት ይገባዋል ብሏል ስትል የዘገበችው ሪፖርተራችን ትትና ተስፋዬ ነች። የሐረሪ ክልል ፖሊስ ኮሚሽን በክልሉ ለአንድ ወር የተሰሩ የጸጥታ ስራዎችን ገመገመም። ላለፉት 30 ቀናት በክልሉ 9 ወረዳዎችና በኮሚሽኑ 3 ዳይሬክቶሬቶች ወቅታዊ የጸጥታ ስራን በልዩነት ደግሞ በክልሉ የተከበረውን ከኢድ እስከ ኢድ በዓል እንዲሁም የሸዋሊድ በዓልን አስመልክቶ የወጣውን እቅድ ከማስፈጸም አኳያ የተሰሩ የጸጥታ ስራ የወረዳዎች አመራሮች እንዲሁም የዳይሬክቶሬቱ አመራሮች ሪፖርት አቅርበዋል። ያቀረቡትን ሪፖርት የገመገሙት የሐረሪ ፖሊስ ኮሚሽን ኮሚሽነር መስሪ ዘከሪያና የሐረሪ ፖሊስ ኮሚሽን የወንጀል መከላከልና ትራፊክ ቁጥጥር ዘርፍ ምክትል ኮሚሽነር ገናናው ጥበቡ ሲሆኑ አጠቃላይ የተሰሩ ስራዎች አጥጋቢ ውጤት ማስገኘቱን ገልጸው ይህንንም ውጤታማ ስራ ያለፉት በዓላት ያለምንም የጸጥታ ስጋት መጠናቀቁም ምስክር ነው ሲሉም ተናግረዋል። ይህን ስራ ግቡን እንዲመታ ከጸጥታ ኃይል ጎን ለጎን የአንበሳውን ድርሻ በመያዝ ግዳጁን ለተወጣው የክልሉ ህብረተሰብ ምስጋና ይገባዋል ያሉት ምክትል ኮሚሽነር ገናናው በሪፖርቱ ላይ የሚታዩትን ክፍተቶች ላይ በማተኮር ለቀጣይ ስራ ግብዓት እንዲሆን በአጽንኦት መታየት አለበትም ብሏል። በመጨረሻም በበዓሉ ላይ የታዩ ጥቃቅን ክፍተቶችን በመቅረፍ የክልሉን ሰላም አስተማማኝ ለማድረግ ጠንካራ ስራ መስራት ይገባልም ብሏል። በተያያዘ ዜና የትራፊክ ፍሰቱን ጤናማ ለማድረግ እየተሰራ ያለው የቁጥጥር ስራ መርቂ ውጤት ማስገኘቱን የሐረሪ ክልል ፖሊስ ኮሚሽን አስታወቀም። የወንጀል መከላከልና ትራፊክ ቁጥጥር ዘርፍ ምክትል ኮሚሽነር ገናናው ጥበቡ እንደተናገሩት ከሚያዝያ 6 እስከ ሚያዝያ 26 ቀን 2014 ዓ.ም ለተከታታይ 20 ቀናት በተደረገው የትራፊክ የውጭ ቁጥጥር 1699 ተሽከርካሪዎች በቁጥጥር ስር ውሏል ብሏል። እነዚህ ተሽከርካሪዎች የተያዙት በከተማው 6 ወረዳዎችና በገጠሩ 3 ወረዳዎች ፖሊስ ጣቢያ እንዲሁም በትራፊክ ክፍል በተደረገ ቁጥጥር መሆኑንም አንስቷል። እነዚህ ተሽከርካሪዎች ሰነድ ሳያሟሉ ሲንቀሳቀሱ የተገኙ ሲሆን አብዛኛው መንጃ ፈቃድ የሌላቸውና ያለያዙ፣ ያለ ደረጃ ማሽከርከር፣ ያለ ተራ መንቀሳቀስ፣ በወሎ ባለመለጠፍ ትርፍ መጫንን የመሳሰሉት ቅጣቶች ይገኙበታልም ተብሏል። ከተያዙት 1699 ተሽከርካሪዎች መካከል 5ቱ በማስተማር የተለቀቁ ሲሆን 1591 ሲቀጡ የቀሩት 101 ተሽከርካሪዎች በእስር ላይ እንደሚገኙም አንስቷል። ከነዚህ 1810 ደንብ ተላላፊዎች 1810470 ብር በቅጣት ለመንግስት ገቢ መሆኑንም ጠቁሟል። በተከታታይ ለሀያ ቀናት የተሰራው የቁጥጥር ስራ የትራፊክ ፍሰቱን ጤናማ ከማድረጉን በተጨማሪ የትራፊክ ህግና ደንብን ተከትሎ እንዲንቀሳቀሱ ተደርጓል ያሉት ምክትል ኮሚሽነር ገናናው ጥበቡ በቀጣይም ቁጥጥሩ ተጠናክሮ እንደሚቀጥል ገልጸው ባለንብረቶችም ሆኑ አሽከርካሪዎች የትራፊክ ህግና ደንቦችን በማክበር ህጋዊ ሰነዶችን በማሟላት እንዲንቀሳቀሱም አሳስበዋል። 3ቱ የምስራቅ አጎራባች ክልሎች ማለትም የሐረሪ ክልል፣ የምስራቅ ሐረርጌ ዞንና የድሬዳዋ አስተዳደር በጋራ በመሆን አዲስ የትራንስፖርት ማሻሻያ ታሪፍ ይፋ አደረጉም። የተደረገው የማሻሻያ ታሪፍ የተለያዩ ነባራዊ ሁኔታዎችን ከግንዛቤ በማስገባት የተደረገ ሲሆን የከተማ ታክሲ እንደማያካትትም ተገልጿል። የመኪና ዋጋ መጨመር፣ የአገልግሎት ዘመን፣ የመለዋወጫ እቃ ዋጋ መጨመር፣ የነዳጅ ዋጋ በዓለም አቀፍ ደረጃ መጨመርና ሌሎች ጉዳዮች ለታሪፉ መጨመር ገፊ ምክንያቶች ናቸውም ተብሏል። በዚህ መሰረት በከተማ ታክሲ በ3 ኪሎ ሜትር 7 ብር ሲሆን አንደኛ ደረጃ ሀገር አቋራጭ 10 ብር የጨመረ ሲሆን ሁለተኛ ደረጃ ደግሞ 5 ብር መጨመሩም ተገልጿል። የወጣው አዲስ የማሻሻያ ታሪፍ ተግባራዊ ለማድረግ 3ቱ አጎራባች ክልሎች በቅንጅት እንደሚሰሩ የተገለጸም። እንደ ምስራቅ ሐረርጌ ዞን ፖሊስ መምሪያ መረጃ ከተወሰነው ታሪፍ በላይ የሚያስከፍሉ ተሽከርካሪዎች ላይ መንግስት ጥብቅ እርምጃ እንደሚወስድና ህብረተሰቡን መብቱን በማስጠበቅ ለታሪፉ ተግባራዊነት የራሱን ድርሻ እንዲወጣ ጥሪ ቀርቧል። መረጃውን ያገኘነው ከምስራቅ ሐረርጌ ዞን ፖሊስ መምሪያ ነው።
የተወደዳችሁ ተመልካቾቻችን ካሪ ቴሌቪዥን ወደ እናንተ ይደርሰም ይገኙ የሰዓቱ ዝርዝር ዜናችን አሁንም እንደቀጠለ ነው። ወደ አገር አቀፍ ዘገባዎቻችን እናልፋለን። ምክትል ጠቅላይ ሚኒስትር እና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌምበርን በጽህፈት ቤታቸው ተቀብለው አነጋገሩ። በሌላ ዜና አልሸባብ ከአሸባሪዎች ህወሓትና ሸኔ ጋር በጥምረት በመሃል ሀገር ጥቃት ለማድረስ ሲሰሩ የነበሩትን እርምጃ ማክሸፍ መቻሉን መንግስት ገልጿል። እኚህንና ሌሎች ሀገር አቀፍ ዘገባዎችን አያንቱ አመርታ አቀርባችኋለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበርን በጽህፈት ቤታቸው ተቀብለው አነጋገሩ። አቶ ደመቀ በኢትዮጵያ ዘላቂ ሰላም እንዲሰፍንና በሰሜኑ ግጭትና በድርቅ ምክንያት ጉዳት ለደረሰባቸው ዜጎች እየተደረገ ስላለው ሰብአዊ እርዳታ አቅርቦት ወቅታዊ ሁኔታ ዙሪያና በቀጣይ ጉዳዮች ላይ ለልዩ መልእክተኛው ገለጻ አድርገዋል። መንግስት ያልተገደበ ሰብአዊ እርዳታ እንዲዳረስ የተናጠለ የተኩስ አቁም ስምምነት አድርጎ እርዳታ እንዲደርስ እያደረገ መሆኑን ገልጸዋል። በሀገሪቱ ዘላቂ ሰላም ለማምጣት ሀገራዊ ምክክር መድረክ ለማዘጋጀትም ሀገራዊ ምክክር ኮሚሽን ተቋቁሞ ወደ ተግባር መግባቱ ያልተገደበ ሰብአዊ እርዳታ በጦርነትና በድርቅ ለተጎዱ ወገኖች እንዲዳረስ የተናጠል የተኩስ አቁም ስምምነት አውጆ እየተጓዘ ነው። በግጭቱ የተፈጠሩ የሰብአዊ መብቶች ጥሰትን ለመመርመርና ተጠያቂ ለማድረግ የሚኒስትሮች ግብረ ኃይል ተቋቁሞ እየሰራም ነው ብለዋል። በህዳሴ ግድብ ዙሪያ ያሉ አለመግባባቶችን በአፍሪካ ህብረት ማዕቀፍ በውይይት ይፈታሉ ብለን እናምናለን። ኢትዮጵያ ልዩነቶችን በውይይት ለመፍታት ቁርጠኛ አቋም አላት ብለዋል አቶ ደመቀ። የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛ ዶክተር አኔት ዌበር በበኩላቸው መንግስት ያልተገደበ ሰብአዊ እርዳታ እንዲዳረስ ያሳለፈው የተኩስ አቁም ውሳኔና ለችግሮች እልባት ለመስጠት እየተጓዘበት ያለው መንገድ አበረታች ነው ብለዋል። ልዩ መልእክተኛዋ የአውሮፓ ህብረትም ለዚሁ የመንግስት መልካም ጥረቶች የተሻለ ውጤት እንዲያመጡ ድጋፍ ያደርጋል ነው ያሉት። አልሸባብ ከአሸባሪዎቹ ህወሓትና ሸኔ ጋር በጥምረት በመሃል ሀገር ጥቃት ለማድረስ ሲሰሩ የነበሩት እርምጃ ማክሸፍ መቻሉን መንግስት ገለጸ። እስካሁንም በተደረገው ክትትልና ቁጥጥር 45 ተላላኪዎችን በቁጥጥር ስር መዋል እንደተቻለ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በሰጡት ጋዜጣዊ መግለጫ አስታውቋል። በርካታ የጦር መሳሪያዎች ተይዘዋል ያሉት ሚኒስትሩ በዚህም 105 ክላሽኮቭ ጠመንጃ፣ 13 ብሬል፣ 4 መትረየስና 4 ስናይፐር መሳሪያዎች በቤተ እምነት ውስጥ ጭምር መያዛቸውን ጠቁመዋል። የተጎዱ መስጊዶችንና ቤተ ክርስቲያናትን መልሶ ለመገንባት መንግስት ወደ ስራ መግባቱንም ገልጸዋል። የተጠረጠሩ ግለሰቦችም በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ አመልክተዋል። በአማራ ክልል ኢመደበኛ አደረጃጀቶች ህግ በማክበርና ክልሉን ወደ ተረጋጋ እንቅስቃሴ ለመመለስ ገንቢ ሚና እንዲጫወቱ የሚያደርግ ሀሳብ ተነድፎ ወደ ተግባር እንደተገባም አመልክተዋል። አሸባሪ ህወሓት በትግራይ አጎራባሽ ክልሎች ዳግም ወረራ ለመፈጸም እያደረገ ያለው ዝግጅት ከስህተቱ አለመማሩንና በጸረ ህዝብነቱ መቀጠሉን የሚያረጋግጥ መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ ያገኘው ተሻገር ተናገሩ። ለትግራይ ክልል ህዝብ ሰብአዊ እርዳታ ተደራሽ እንዳይሆን አሸባሪው ቡድኑ ለማስተጓጎል የሚያደርገውን ሰብአዊነት የጎደለው ተግባር እንዲያቆም ዓለም አቀፍ ማህበረሰብ ጫና እንዲያደርግም ጠይቀዋል። የምክር ቤቱ አፈ ጉባኤ ያገኘው ተሻገር አሸባሪ ህወሓት እኔ ብቻ የማልመራት ኢትዮጵያ ተፍረስ ብሎ በመነሳት በህዝቦች ትግል እውን የሆነውን ለውጥ ለማደናቀፍ እየጣረ መሆኑ ተገልጿል። አሸባሪ ህወሓት የሰብአዊ ድጋፍና የግብርና ስራ እንዳይስተጓጎል መንግስት ያወጀውን የተኩስ አቁም ለዳግም ጥፋት እየተዘጋጀበት መሆኑም ተገልጿል። አሸባሪ ህወሓት በትግራይ ከህፃናት እስከ አዛውንት ዜጎችን ለጦርነት እያስገደዳቸው መሆኑንም ጠቁመው የዓለም አቀፍ ማህበረሰብ ድርጊቱን ሊቃወምና በግልጽ ሊያወግዘው ይገባል ነው ያሉት። ለትግራይ ክልል ህዝብ ሰብአዊ ድጋፍ እንዲደርስ መንግስት እያደረገ ያለውን ጥረት ዓለም አቀፍ ማህበረሰብ ሊደግፈው ይገባል ብለዋል። ሀገራዊ የምክክር መድረኮች በቀጣይ ዓመት ህዳር ወር እንደሚጀምሩ የኢትዮጵያ ሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ገለጹ። ሀገራዊ ምክክሩ የቅድመ ዝግጅት ምክክር እንዲሁም የትግበራና ክትትል የተሰኙ አራት ምዕራፎች መኖራቸውንም የገለጹት የኮሚሽኑ ሰብሳቢ እስካሁን ባለው ሂደት የቅድመ ዝግጅት ስራዎች እየተጠናቀቁ መሆናቸውንም ተናግረዋል። የቅድመ ዝግጅት ስራዎች መካከል ዋነኛ የሆነው የእቅድ ስራ በቀጣይ ሁለት ሳምንታት ተጠናቆ ከባለድርሻ አካላት ጋር ውይይትና ግምገማ
እንደሚደረግበትም ገልጸዋል። በተያዘው ክረምት ደግሞ የዝግጅት ምዕራፎች ተጠናቀው በመጪው ዓመት ህዳር ወር ላይ የምክክር መድረኮች እንደሚጀምሩ ነው የገለጹት። የውይይት አጀንዳ የሚቀረጸው ከታችኛው ህብረተሰብ ክፍል ፍላጎት እንደሆነ ጠቅሰው ከዚህ አኳያ ገለልተኛ የህዝብ ወኪሎች በተገቢው መልኩ ይለያሉ ነው ያሉት። ምክክሩ በመንግስትም ሆነ በሌላ የውጭ አካላት እንዲጠመዘዝና እንዲመራም ፈቅድም ያሉት ፕሮፌሰር መስፍን ከውስጥና ከውጭ ያሉ ባለሙያዎችን በማሰባሰብ ምክክሩ ግቡን እንዲመታ እንሰራለን ብለዋል። የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዝርዝር ዜናችን የተመለከታችሁትን ይመስል ነበር። ከዜናዎቹ ጋር ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።